ቤተሰቦች እንዴት ናችሁ? ሰላም እያለሁ ሰላማችሁ ብዝት ይበልልኝ ያላችሁበት እንደ ምድር አሸዋ ብዝት ዝዝት ይበልልኝ። እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ አይርሱ። የደወል ምልክቷን የሚያጥቁሩ ላፕቶፕ ላይ ፕሌይ ስቶር እንዴት እንደምንጭን አሳያችኋለሁ አዲስ ለሆናችሁ ማለት ነው። ግማሾቻችሁ ደግሞ ሰው ፓስዋርድ አስገብቶልን ነበረ ግን ፓስዋርዱ ስናስገባ አይከፍትም የምትሉ ልጆች አላችሁ ማለት ነው። መጀመሪያ ካፕሎክን አብሮ ካፕሎክ እንዳላበራችሁ የፈለጋችሁትን ፓስዋርድ ብታስገቡ እሺ አይላችሁም ማለት ነው። ብዙዎቻችሁ ስለጠየቃችሁ ነው። ስለዚህ ቹት ካፕሎክ እንግዲህ በስልክ ነው እንትን እያልኩ ያለሁት። ካፕሎክ እቺ ናት ማለት ነው። አሁን ይኸው አልበራችም፣ አብራታለሁ። ካበራን በኋላ ነው ፓስዋርድ የምናስገባው። ፓስዋርድ ካስገባን በኋላ የፓስዋርዳችንን ካስገባን በኋላ እቹት ኢንተር፣ እቺን ኢንተር የምትለዋ እንጫናለን ማለት ነው። ከዛ ይከፍትልናል። እንደዛ ስለማናበራ ነው ካፕሎኳን ብዙዎቻችን የምንቸግረው ማለት ነው። ስለዚህ እኔ አሁን ፓስዋርድን አስገባለሁ። ከፈትኩት ማለት ነው። ስለዚህ ለእናንተ ለማሳየት ስለሆነ ወደ ኋላ መለሳለሁ። ፕሌይ ስቶር እንዴት እንደምንጭን ነው አሁን እያየን ያለ ነው። እቺ የምትታያችሁ እቺ ማለት ነው ማይክሮሶፍት ኢዲቲንግ እንነካለን። እሱን ስንነካ ይኸውላችሁ እዚህ ጋ የባዶ ቦታው መጣለን፣ ሰርች ማድረጊያው ማለት ነው። እዛ ላይ ጉግል ፕሌይ ስቶር ብለን እንጽፋለን። እዚ ላይ እኔ ግን አሁን ጽፍ ያለው ሙሉን አልጽፍም፣ ጂ ስል ይመጣልኛል። እናንተ ግን ሙሉን ጻፉ። ለመጀመሪያ ጊዜ ጉግል ፕሌይ ስቶር ብላችሁ ትጽፋላችሁ፣ የመጀመሪያውን ትነካላችሁ። የመጀመሪያውን ስነኩ ቆይ እንዲታያችሁ እንደዚህ አድርገው ይታያችኋል ብዬ አስባለሁ። አሁን ጉግል ፕሌይ ስቶር ኦል አፕስ ኦፍ ፎር ኦል ዲቫይስ የሚለውን ይሄን የመጀመሪያው ማለት ነው። እሱን ትጫናላችሁ። እሱን ስትጫኑ እንግዲህ እዚህ ጋር የተለያዩ አፖች ይመጡላችኋል ማለት ነው። ግን እኛ አሁን እዚህ ጋር አለ ስናፕ ቻት አለ፣ ቲክቶክ አለ። ቲክቶክ ሁለት አይነት ነው እንደ ያለው እናንተ፣ ዛሬ ነው ያየሁት እኔ ራሱ እና እናየዋለን እያሸራተትን። እስኪ እንየው። ይሄ ወደ ላይ ማንሸራተት ስትፈልጉ ውዶቼ፣ ይችን እንግዲህ ለአዲስ ነው ለጀማሪዎች፣ ላፕቶፕ ገዝታችሁ አጠቃቀሙ እንትን ላላችሁ ለተቸገራችሁ፣ ያወቅኩትን ነው እንግዲህ ያሳወቅኳችሁ። እቺ ቀስት ነገሯን ስትነኩ ወደ ላይ ያወጣላችኋል ማለት ነው እንትኑ የምትፈልጉትን ነገር። እንደዚህ ስታረጉ ቀስቷን ነካ ነካ ስታረጉ ወደ ላይ የፈለጋችሁትን ይመጣላችኋል ማለት ነው። አሁን እኛ የምንፈልገው ፕሌይ ስቶርን ስለሆነ ግን እዚህ ውስጥ አናገኘውም ማለት ነው። የለም ብንፈልገው ምንም ብንል የለም። ስለዚህ ወደ ታች ደግሞ ስትፈልጉ ይሄን አፖችን ወደ ታች አድርጋችሁ ለማየት እቺ የላኛዋን ይኸው ከቀስቷን ወደ ነካ ነካ ስታረጉ ወደ ታች ይመልስላችኋል ማለት ነው። አሁን ግን እኛ የምንፈልገው እዚህ ውስጥ የለም ማለት ነው። የት ነው የምናገኘው? እዚህ ሶስት ነጠብጣቧ ትታያችኋለች። እቺ ሶስት ነጠብጣቧ እዚህ ጋር ያለችው እሷን እንነካለን ማለት ነው። ይሄ ከፕሮፋይሏ ቀጥላ ያለችው ነጠብጣቧን እንነካለን። እሷን ስንነካ እንግዲህ ይሄው ብዙ እንትኖች ይመጡልናል አማራጮች። እኛ ግን የምንነካው ከዳውንሎድ ቀጥላ ያለችው አፕስ የምትለዋን እንነካለን። ይኸው አፕን ስንነካ ኢንስቴል ዚስ ይኸው የፕሌይ ስቶር ምልክት መጣልን ማለት ነው። አያችሁት?
ከዛ በኋላ ይኸው መተን እዚህ ጋር እንጫነዋለን። ስንጫነው ይኸው እዚህ ጋር ያያችሁት ኢንስቴል መጥቶልናል፣ አንድሮይድ አፕ መጥቶልናል ማለት ነው። ኦን ጎግል ፕሌይ ይላል፣ ግን እኛ እስከዚህ ድረስ ኦን ጎግል ፕሌይ የሚለው ማጥፋት አለብን ማለት ነው። እኛ የምንፈልገው አንድሮይድ አፕ ድረስ ነው። ስለዚህ ይህንን ሰሌክት አድርገን ይሄኛውን ማጥፋት አለብን። እኛ የምንፈልገው አንድሮይድ አፕ ድረስ ነው ማለት ነው። እንዴት ነው ሰሌክት የምናደርገው? ደግሞ ሰሌክት አይታይም። ሰሌክት ስታደርጉ ማለት ነው እችን ሴንትራል እችኛዋ፣ እንግዲህ እኔ ራሱ ጀማሪ ነኝ ማለት ነው ለላፕቶፕ። እችንና እችን ትነኩና እችንና እችንና ኤን ስትነኩ ማንኛውንም ሰሌክት ታደርጋላችሁ ማለት ነው። ሰሌክት ማድረግ ስለምፈልጉ ነው። አሁን ሰሌክት አድርጌ ግማሹን ማጥፋት ስላለብን ማለት ነው ሰሌክት እናደርግና እናጥፋለን ማለት ነው። አሁን ሰሌክት አድርገናል ማለት ነው። ሰሌክት አድርጌዋለሁ። ካደረግኩኝ በኋላ ይኸውላችሁ አሁን የምናጠፋው ይህን እናጠፋለን። እስከዚህ ድረስ ይችን ኦን ጉግል የሚለውን ስለምናጠፋ ይኸው እዚህ ጋር ባክ የሚል አለ። ባክ የሚለውን ስንነካ ራሱ ያጠፋልናል ማለት ነው። አያችሁ፣ ባክ የሚለውን እየነካን እስከዚህ ድረስ እናጠፋለን ማለት ነው። እሱን ካጠፋን በኋላ እዚህ ያያችሁት አንድሮይድ አፕስ እስከሚለው ድረስ እናጠፋና ከዛ እንስቴል እንለዋለን። ጫን አሉ ነው እንግዲህ። እስኪ እንግዲህ አብረን እናያለን ማለት ነው። ከዛ ይሄ ይመጣልናል። ኦኬ። ከዛ በኋላ እችን እናብራለን። ክሬት ዲስክ ቶፕ የምትልባን ሁለተኛ ላይ ያለችውን እናብራታለን። ካበራን በኋላ ምንን ዶንት አለው አለው ይለናል። ፈቃደኛ ትሆናላችሁ ወይስ አትሆንም የሚለንን እኛ ደግሞ እንሆናለን እንለዋለን። እንግዲህ ዳውንሎድ ያደርግልናል። እስኪ ያደርግልን እንጠብቅና እስኪ እንግዲህ እኔም ለመጀመሪያ ጊዜ ነው ምጭ ነው ማለት ነው። አብረን እናያለን። አሁን ፕሌይስተሩ እናየዋለን ማለት ነው። ስክሪኑ ላይ ማምጣት አለብን። ፕሌይ ስቶር የት ነክ ጨርሷል። ዋው! ይሄው ፕሌይ ስቶር አንድሮይድ። አያችሁ፣ በፊት አልነበረም፣ አሁን ነው የመጣው። አሁን በፊት አልነበረም፣ አሁን ዳውንሎድ ያደረግነው ነው የመጣው ማለት ነው። እስኪ እንከፍተዋለን አብረን እንይ። እስኪ ክፈት፣ ኧረ ክፈት ክፈት። this what enjoy million of late android app game music movie ቲቪ አማዞን ሞር ኦኬ። ይኸው እንግዲህ አንድሮይድ ከፍቷል ማለት እንትን ከፍቷል ማለት ነው። ፕሌይ ስቶር ከፍቶልናል ጓዶቼ። እስኪ ሁሉን ነገር የያዘ ነው። እኔው አብረን ይኸው ካፕ ከት አለ። ካፕ ከትንም ዳውንሎድ ማድረግ እፈልጋለሁ። ቲክቶክ ይደረጋል። ቲክቶክ እንኳን አልፈልገውም። እስኪ ሌሎች ነገሮችን የምንፈልጋቸው ማለት ነው። ይኸው ፕሌይ ስቶር ላይ አሉ ማለት ነው። ኢሞ አለ፣ ኢሞ ቤት አለ። አረ ምን የሌለ ነገር አለ? ሁሉ ነገር አለ። ይሄ ጓደኞቼ እንግዲህ ይህን ይመስላል። ከወደዳችሁት ሼር፣ ላይክ፣ ሰብስክራይብ ማድረግ አትርሱ። እንግዲህ ያወቅኩት እና ያሳወቅኳችሁ በቀጣይ ደግሞ ለእናንተ ይጠቅማል ይሆናል ያልኩትን እንትንላለሁ ማለት ነው አካፍላችኋለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ምሽት።